سلام نو سلام زناب اتتلي سلام نو يتبابالو سلام تالمتايكم سلام مونياشال بتباچ ካለ ማንጥሩ ሃይጣጣል እንዲል ያገሪ ሰው በኪሳው ላቂዎች ሳቢያ ስለተናጋ ያንድ አካባቢ ማህበረሰብ የሚያስቃኘው ሰላም ነው ፊልም የዛሬው ከፊልም ዓለም በዳሰሳው ይመለከተዋል ሰማንቺ ማን ነው ነን ካንቺ ነፍስ ሲያካቢ ታይሻል የማይ ዘመንሽ አዎ ነኝ ሻንቆ ባላሎ ሻለቃሽ ነኝ እሺ ምን ያስቅሻል አረ ምንም የማይ ሆኖ ሆኖ አባራሪና ተባራሪ ሆኑት ሌባና ፖሊስ ከመታሰርና ከማሰር አለፍ ብለው በፍቅር ቢተሳሰሩ ሲሚሎን የምናባ ሐሳብ ከወረቀት እስከ ምስል ቅየራ ቅድስት ይልማ ከፍ ያለ የሙያ ችሎታዋን ያሳየችበትን ፊልም ኤልና ፊልም ፕሮዳክሽን ለተመልካች ምልከታ እንዲበቃ አድርጎታል 1 ሰዓት ከ25 ደቂቃ በሚረዝመው በዚህ የሮማንስ ኮሜዲ ዘውግ ባለው ፊልም ላይ ጸጋነሽ ኃይሉ ኤርሚያስ ታደሰ አስሚክ በቀለ ቴዎድሮስ ወዳጄና ሌሎችም ተዋናዮች የተሰጣቸውን ገጸ ባህሪ ወርሰው ሲተውኑ እንመለከታቸዋለን። ነመ አቀረዳችሁ? ነመ ላ እድና ውርጃቱ ወይ ቅርሱን የቀረሰ ቲያ እንደና ኃይላበት አወይ ታወቀ? ራስ ካስቀደፍክልን በተለውን ቀጥሶ እናን ይጓል እየራሳችሁ ለጥቁ ማጣራቱ የነደፉት ጀሎሽ ግን የቺ ተረፈሰ ሰፈርጆች ታዩና ይቆ በህጋይን የሚታይ ነገር የሰረቀ ሰው ቁጣቱን ያገኛል የማይታዩ ግን ደግሞ ይከፉ የምንላቸውን እምነት እድሜና ተስፋ የሰረቀ በምን ይከታል ለሚለው ጥያቄ መልስ የሸከፈው ሰላም ነው ፊልም ከምነቷ ከተስፋዋና ከድሚዋ በአባቷ ምክንያት ከህይወቷ የተቀማች አንዲት ሴት የሚታዩ ቁሶችንና ገንዘቦችን በመስረቅ ቤተሰቧን ለመደገፍ ትክክለኛውን ነገር ትክክል ባልሆነ መንገድ ስትከውን ያስመለክተናል። ታዲያ ይህች ሴት እንደለመደችው አንድ ግለሰብ ኪስ ውስጥ ያየችውን ለመስረቅ ኪሱ በገባችበት ቅጽበት የህይወቷን አቅጣጫ የሚቀይር አጋጣሚ ይፈጠራል። ስልክ የተወሰደበት ግለሰብ ለዩኒፎርሙና ለህጉ ተገዥ የነበረ ፖሊስ ነበርና በረጅም ክትትል ኪሳው ላቂዋን ወጣት መጀመሪያ በህግ ቅጣት ቀጥሎ በፍቅር አስተምሮ ሚስቱ ሲያደርጋት ሰላም ነው ፊልም የሚያጠነጥንበት አንኳር ሐሳብ ነው። በሲኒማቶግራፊ በኩል የካሜራ ቀረጻ ካሜራው አንድ ትዕይንት መቅረጽ ከጀመረበት ጊዜ አንስቶ እስኪቆም ድረስ ያለማቋረጥ በተወሰዱ ተከታታይ ምስሎች የተዋቀረ ነው። እነዚህ የካሜራ ቀረጻዎች ለፊልሙ ስራና ለቪዲዮ ፕሮዳክሽን ወሳኝ ገጽታዎች እንደመሆናቸው የተለያዩ አይነት ትዕይንቶች ማዕዘኖችና የካሜራ አንቀሳቃሾችን በማጣመር የፊልም ስራውን ለእያንዳንዱ ትዕይንት የተወሰኑ ስሜቶችን፣ ሐሳቦችንና አንቀሳቃሾችን አጽንኦት ለመስጠት ተጠቅሞበት ተመልክተናል። ብዙ ጊዜ ብቻ ነው ወቆጣ ነው ዛሬ ደግሞ ጓደኛ ባገኝ ብዬ ይዤሽ መጣሁ። እና ለዚህ ነው መጥራይ ላክል አይደለም እግረ መንገዳችን ነው እዚህ መጣን። ታዲያ ስባላለሁ የፍሬም አጠቃቀም በጣም ወሳኝ ከሆኑ የካሜራ ዘዴዎች ውስጥ አንዱ እንደመሆኑ ፍሬሙን ያንቀሳቀሱ ወይም በፍሬም ውስጥ የሚንቀሳቀሱ ገጸ ባህሪያትና ቁሶችን በእይታ አሳታፊ እንዲሆኑ ለማድረግ የተሰራው ስራ ያዘጋጁን ጉብዝና የተመለከተንበት ሲሆን በተለይ ያዘጋጁ አንድ ትዕይንት በሚዘጋበት ጊዜ የካሜራውን እንቅስቃሴ የተጠቀመበት መንገድ በእጅጉ ማራኪ እንደነበር በዳሰሳችን ተመልክተናል። ሙዚቃ ለአንድ ፊልም በጣም አስፈላጊ አካል ነው። በጸጥታዊ ፊልም ጊዜ በመላው ፊልም ውስጥ የፊልሙ ነጥብ በፊልም ውስጥ የተካተተ ሙዚቃ ነው። በፊልም ውስጥ የተጠቀሙት ሙዚቃ ወሳኝ በሆኑ ነጥቦች ሲጫወት በጥርጣሬና በፍርሃት አይነት ስሜት ውስጥ ተመልካቹን በመክተት ሙዚቃው ሲሰማ የሆነ ነገር እንደሚከሰት ለመገመት እድል ፈጥሯል ለማለት እንችላለን።
የተቀረጹትን ምስሎች በቀደም ተከተል የደረደሩበት የምስል ቅንብር ወይም ኤዲቲንግ ቴክኒክ የፕሮዳክሽን ስራው የማጀቢያ ሙዚቃው በአጠቃላይ ፊልሙ ተመልካች ጋር ሲደርስ ሁሉንም የፊልም አላባውያን አሟልቶ ነው ሰላም ነው ፊልምን ተመልክተው ገንቢ ሐሳቡን እንዲዋሱ በመጋበዝ እኛ ተሰናበትን ሰላም ያካ ሌባ ነሽ የፈለከው ለተለው ተመይ ማታፍሪ ብትሞች ይሻልሻል ሌባ ለምነት ማን አስተማረኝና እናቴማ በጉልበት ጥሮ ግሮ ማደርን ያስተማረችኝ የናቴን ውበት እድሜ የኛን ልጆችን እድል ያሰረቀው ለማማው አባቴ ነው አንድ ነገር ልንገር የወሰድኩት የአቅ ገንዘብ ነው ወይስ እሱን ለምኜ እንደወስድ ነበር የፈለጋችሁት የናቴን እድሜ ሰርቆ እንደወሰደ የእሱንም ዛፌ ሞተር ነበር የፈለግኩት